አስተውላችሁ ከሆነ ናይጄሪያውያን፣ ህንዶች እንዲሁም አንዳንድ ኔቲቭ እንግሊዝኛ ስፒከር ያልሆኑ ሀገራት ላይ ያሉ ሰዎች በእንግሊዝኛ በጣም ብዙ ነገር ይሰራሉ። ዩቲዩብ ላይ ብታያቸው፣ ፊልም ብታያቸው፣ የተለያዩ ፕሮግራሞቻቸውን ትምህርት ቤቶቻቸው ላይ ኢቨን መንገድ ላይ ምናምን በእንግሊዝኛ ቀላል አድርገው ሲነጋገሩ እናያለን። ግን የእነሱ ቋንቋ ሆኖ አይደለም። ፕሮናንሴሽናቸውን ስታዩት በጣም ነው የሚያስቀው። ኦልሞስት አንረዳውም እኛ፣ አይገባንም። ኦልሞስት ብዙ ጊዜ ኔቲቭ ስፒከሮችም የሆኑ የሌላ ሀገር ሰዎች ኦልሞስት አይረዱትም የሚናገሩትን እንግሊዝኛ ማለት ነው። ግን ከፕሮናንሴሽናቸው በላይ ኮንፊደንስ የሰጣቸው ግራመር እና ቴንስ ላይ ያላቸው እውቀት ነው። እኛ ሀገር ደግሞ ስንመጣ የተሻለ ፕሮናንሴሽን አለን፣ ግን ቴንሶቻችን እና ግራመር ላይ ያለን እውቀት በጣም ዝቅ ያለ ነው። ሰላም፣ እንዴት ናችሁ? ማይክ ነኝ ከዳይናሚክ ቲዩቶሪያል። በዚህ ቪዲዮ ላይ ስለ ቴንሶች ኢንትሮዳክሽን ቪዲዮ ነው ይዤላችሁ የመጣሁት። ምን ይጠቅመናል ቴንስ ማወቅ፣ ታይሚንጎቻቸው እንዴት እናውቃለን፣ ምን ያህል ቴንሶች አሉን፣ እንዲሁም ደግሞ የተለያዩ የሴንቴንስ አይነቶች አሉ፣ እንዴት አድርገን ነው ለተለያዩ ሴንቴንሶች የተለያየ የቴንስ አጠቃቀም የምንጠቀመው የሚለውን እናያለን ማለት ነው። ኢምፖርታንስ ኦፍ ቴንስስ፣ ቴንስን ማወቅ ለምን ይጠቅመናል? የመጀመሪያውና ዋናው ነገር ታይሚንግን ነው የሚነግረን። ታይሚንግ ማለት ጊዜን፣ ያደረግነው ድርጊት ያለፈ ነው ወይስ አሁን ላይ ያለ ነው ወይስ ወደፊት የሚመጣ ነው የሚለን ያሳየናል። ስለዚህ ሶስት አይነት የታይሚንግ አስፔክት አለን ማለት ነው፤ ፓስት፣ ፕሬዘንት እና ፊውቸር። ፓስት ማለት የበፊት ነው፣ ፕሬዘንት አሁን ላይ፣ ፊውቸር ደግሞ የወደፊትን መናገር ብፈልግ። ለምሳሌ ልብስ ገዝቻለሁ ብል፣ ልብስ ገዝቻለሁ ካልኩኝ መቼ ነው? አሁን ነው ወይስ ያለፈ ነው ወይስ ወደፊት ነው? ያለፈ ነው፣ ስለዚህ ፓስት ነው። ልብስ ገዛሁ ብል ደግሞ አሁን ላይ ነው፣ ፕሬዘንት ነው። ልብስ እገዛለሁኝ ብል ደግሞ ምን ይሆናል? ፊውቸር ይሆናል አይደል? ስለዚህ እነዚህ ሶስቱን በስነ ስርዓት የሚነግረን ፓስት ይሁን ፕሬዘንት ይሁን ወይስ ፊውቸር ይሁን የሚለውን የሚነግረን የምንጠቀመው የቴንስ አይነት ነው ማለት ነው። ቴንስን ካላወቅን በጣም አስቸጋሪ ይሆናል ማለት ነው። ለምሳሌ አንድ ጊዜ የገጠመኝ ልንገራቸው። እኔ በፊት ኢንሹራንስ ላይ ሰራ ነበርና አንድ ቻይናዊ ከስተመር ነበር። ያው የእነሱንም እንግሊዝኛ ታውቁታላችሁ፣ በጣም አስቸጋሪ የቻይኖች እንግሊዝኛ። እና መጣና የሆነ ፖሊሲ መግዛት ፈልጎ ብር ከፍሎ ይጨርሳልና አለቀዬ ምን ይለዋል? ሲስተም ስለሌለ፣ ያው እኛ ሀገር ብዙ ጊዜ ሲስተም አስቸጋሪ፣ ሲስተም ስለሌለ ቢሮ ይዤልህ እመጣለሁ ማለት ይፈልጋል። እመጣለሁ ማለት አሁን ፓስት አይደለም አይደል? ፕሬዘንትም አይደለም፣ ፊውቸር ነው። ቢሮ ይዤልህ እመጣለሁ ለማለት ፈልጎ አይ ብሮት ዩ ይለዋል። አይ ብሮት ዩ ዘ ፖሊሲ ይለዋል። ግን እየተጠቀመ ያለው የድሮውን ፓስት ነው። ስለዚህ ቻይናው ምን ይረዳል ማለት ነው? ኦልሬዲ አምጥቻለሁ እያልከኝ ነው ይለዋል። አይ ኦልሬዲ አምጥቻለሁ ሳይሆን አመጣልሃለሁ ማለት እየፈለገ ግን የሚለው አይ ብሮት ዩ ይለዋል። እና ኦልሞስት ከሶስት ደቂቃ በላይ በዚህ ጉዳይ ላይ ተጨቃጨቁ ማለት በጣም የሚያስቀው ማለት ቴንስን ባለመረዳታቸው ብቻ ማለት። አሁን በአማርኛ ብታደረጉት አምጥቼ ልሃለሁ እያለው ነው ማለት ነው። አምጥቼ ልሃለሁ ይለዋል። አይ አምጣልኝ፣ ገና እኮ እየከፈልኩ ነው። መቼ ነው ያመጣህልኝ? ቅድም መቼ ነው? ግራ ተጋብተዋል ማለት ነው እርስ በርስ። ስለዚህ ታይሚንግን መረዳት በጣም ወሳኝ ነገር ነው። ስትነጋገሩ አይደል ወሳኝ ነገር ስለሆነ ቴንስን ማወቅ ታይሚንግን እንድናውቅ በጣም ያደርገናል። ፓስት ነው ፕሬዘንት ነው ወይስ ፊውቸር ነው የሚለውን ይነግረናል ማለት ነው። ሁለተኛው ደግሞ አስፔክት ነው። አስፔክት ማለት ሁኔታው ማለት ነው። እያወራ ያለንበት ሁኔታ አሁን ላይ ነው? አዎ። ግን አሁን ላይ ኦልሬዲ በልቻለሁ ወይስ አሁንም እየበላሁኝ ነው የሚለውትን ነገሮች ለመረዳት ለምሳሌ እያጠናሁ ነው እና አጠናሁ ብትሉ አይለያይም? ይለያያል፣ ይለያያል። ታይሚንጉ አሁን ላይ ነው፣ ሁለቱም ፕሬዘንት ነው። አሁን ነው አጠናሁ፣ አሁን ነው እያጠናሁ ነውም፣ አሁን ነው። ግን ይለያያሉ። አንደኛው ቀጣይነት ያለው አክሽን ነው፣ ድርጊት ነው። አንደኛው ደግሞ ኦልሬዲ የሆነ ድርጊት ነው ማለት። ስለዚህ አስፔክቶችን ደግሞ ከፋፍሎ የሚያሳየን ቴንስ ነው ማለት ነው። ስለዚህ ዊ ሃቭ ፎር አስፔክትስ፣ አራት አይነት አስፔክቶች አሉ። አራት አይነት ሁኔታ ነው የምንገልጽበት መንገድ አለ። የመጀመሪያው ሲምፕል ነው፣ ሲምፕል። ሁለተኛው ኮንቲኒየስ ነው። ኮንቲኒየስ ማለት ቀጣይነት ያለው ማለት ነው። ፐርፌክት አለ። ፐርፌክት ማለት የሆነ ነገር ነው ግን እስካሁን ድረስ ኮኔክትድ ነው፣ ከአሁን ጋር፣ አሁን ካለንበት ሁኔታ ጋር የተነካካ ነገር ካለው ማለት ነው። ከዛ በኋላ ፐርፌክት ኮንቲኒየስ ቴንስ አለ ማለት ነው። ስለዚህ በታይሚንግ ስንከፍላቸው ሶስት ናቸው፣ ፓስት፣ ፕሬዘንት እና ፊውቸር። በአስፔክት ወይም ደግሞ በሲቹዌሽን ሁኔታው ደግሞ ስንከፍለው ሲምፕል፣ ኮንቲኒየስ፣ ፐርፌክት እና ፐርፌክት ኮንቲኒየስ ቴንስ ይሆናሉ ማለት ነው። አሁን እዚህ ጋር የምታዩትን ቴብል ተመልከቱት። ሲምፕል ሆኖ ፓስት አለ፣ ሲምፕል ሆኖ ፕሬዘንት አለ፣ ሲምፕል ሆኖ ፊውቸር አለ። ግልጽ ነው አይደል? ኮንቲኒየስ ሆኖ ፓስት አለ፣ ኮንቲኒየስ ሆኖ ፕሬዘንት አለ፣ ኮንቲኒየስ ሆኖ ፊውቸር አለ። ፐርፌክት ሆኖ ፓስት አለ፣ ፐርፌክት ሆኖ ፕሬዘንት አለ፣ ፐርፌክት ሆኖ ፊውቸር አለ። ፐርፌክት ኮንቲኒየስ ሆኖ ፓስት አለ፣ ፐርፌክት ኮንቲኒየስ ሆኖ ፕሬዘንት አለ፣ ፐርፌክት ኮንቲኒየስ ሆኖ ፊውቸር ቴንስም አለ ማለት። ስለዚህ ስንት ቴንስ አለ ማለት ነው? 12 ቴንስ አለ ማለት ነው።
በፓስት ብቻ አራት አይነት ቴንሶች አሉ ማለት ነው። የመጀመሪያው ሲምፕል ፓስት ቴንስ፣ ቀጥሎ ያለው ፓስት ኮንቲኒየስ ቴንስ፣ ከዛ ፓስት ፐርፌክት፣ ፓስት ፐርፌክት ኮንቲኒየስ ቴንስ። ለፓስት አራት አይነት ቴንሶች አሉ ማለት ነው። ታይሚንጉንና አስፔክቱን እያሳየን ማለት ነው። ለፕሬዘንትም እንደዛው አራት አይነት ቴንሶች አሉ። ሲምፕል ፕሬዘንት ቴንስ፣ ፕሬዘንት ኮንቲኒየስ ቴንስ፣ ፕሬዘንት ፐርፌክት ቴንስ፣ ፕሬዘንት ፐርፌክት ኮንቲኒየስ ቴንስ። ፊውቸር ላይም እንደዚሁ አራት አለ። ሲምፕል ፊውቸር፣ ፊውቸር ኮንቲኒየስ ቴንስ፣ ፊውቸር ፐርፌክት ቴንስ፣ ፊውቸር ፐርፌክት ኮንቲኒየስ ቴንስ። ስለዚህ 12 ቶታል የሆኑ ቴንሶች አሉ። እዚህ ጋር ጀስት እንድታውቋቸው ናቸው እንጂ እያንዳንዱ ላይ በዲቴል እንሄድበታለን። እዚህ ጋር ግን እንድታውቁት ነው። እያንዳንዱ ቴንሶች ላይ በዲቴል ከመሄዳችን በፊት በጥልቀት ከመሄዳችን በፊት ግን መረዳት ያለብን ሶስት አይነት የአረፍተ ነገር አመሰራረቶች አሉ። ዊ ሃቭ ትሪ ታይፕስ ኦፍ ሴንቴንስ። ስድስት ነው ያለን፣ ግን በዋናነት ሶስቱን ካወቃችሁ በጣም በቂ ነው፣ በጣም በቂ ነው። ስለዚህ የመጀመሪያው ፖዘቲቭ ነው፣ ሁለተኛው ኔጌቲቭ ነው፣ ሶስተኛው ደግሞ ኳስችንስ ነው፣ ጥያቄ መጠየቅ ፈልግ ማለት። ስለዚህ ፖዘቲቭ ማለት ምንድን ነው? ፖዘቲቭ ማለት ቀጥታ ኖርማል እንግሊዝኛ ማለት። ለምሳሌ ልብስ ገዝቻለሁ ብትሉ ኢትስ ኖርማል አይደል? ምንም ኔጌቲቭ ነገር የለውም፣ ተቃራኒ ነገር የለውም፣ ኦፖዚት ነገር የለውም። ልብስ ገዝቻለሁ። ኔጌቲቭ ማድረግ ብትፈልጉ ይህን ምን ታደረጉታላችሁ? ልብስ አልገዛሁም አይደል? በአማርኛ ልብስ አልገዛሁም እንለዋለን። ጥያቄ ማድረግ ብፈልግስ ልብስ ገዝቻለሁ እንዴ? ወይም ልብስ ገዝተሃል ለሌላ ሰው ከሆነ ልብስ ገዝቻለሁ፣ ወይም ልብስ ገዝተሃል ለሌላ ሰው ከሆነ። በእንግሊዝኛ ደግሞ እያንዳንዱ ቴንስ ላይ የተለያየ አይነት የጥያቄ አጠያየቅ ቴክኒኮች አሉ። ሲምፕል ፓስት እና ሲምፕል ፕሬዘንት አንድ አይነት አይደለም። ኔጌቲቭም ስናደርገው አንድ አይደለም፣ ኳስችንም ስናደርገው አንድ አይነት አይደለም። የየራሳቸው የተለያዩ ህጎች አሏቸው ማለት ነው። ስለዚህ 12ቱም ቴንሶች ላይ ፖዘቲቭ እንዴት እንደምንሰራ፣ ኔጌቲቭ እንዴት እንደምንሰራ፣ ጥያቄ ስንጠይቅስ እንዴት ነው የምንጠይቀው፣ በእያንዳንዱ ቴንሶች ላይ በ12ቱም ቴንሶች ላይ ያለውን ቀጥለን እንመለከታለን ማለት ነው። ቀጥሎ ሲምፕል ፓስት ቴንስ አለ። እዚህ ጋር ያለው ሊንክ ነክታችሁ መሄድ ትችላላችሁ። እዛ ጋር እንገናኛለን።